መጽሐፍትን በድምጽ ኢዮብ ዮናስ ባለዝናር መነኮሳት ደራሲ ያለው አክሊሉ ተራኪ ኢዮብ ዮናስና መስክማ ማሞ ባለዝናር መነኮሳት ባለዝናር መነኮሳት ከያለው አክሊሉ ክቡር ሆይ፣ በአገራችን ለተከሰተው ምስቅልቅል ሁኔታ አውራ መነሻ አንድ ነገር ነው። የሕግ የበላይነት ያለመኖርና ተጠያቂነት መጥፋት። ሙስና ተስፋፋ ይባልና ተዋንያኖቹ ሲታወቁ አይጠየቁም። ለምን? ከሕግ በላይ ናቸው። መልካም አስተዳደር ጠፋ። ለምን? አስተዳዳሪዎቹ ከሕግ በላይ ናቸው። ፍትህ ጠፍቶ ሕዝቡ እያነባ ነው። ለምን? የዳኝነት ስርዓቱ ነፃና ገለልተኛ ባለመሆኑ ለሕግ የማይገዙ አስፈጻሚዎች ይዘውሩታላ። የአመለካከትና ሐሳብን የመግለጽ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ፣ የመደራጀትና የመዘዋወር መብት ተረጋግጧል። ለምን? ይህን ተጠቅመው ስልጣን የሚቀናቀኑ አካላት ስለሚፈጠሩ መመታት አለባቸዋ። መቼዎቹ ለምን አይጠየቁም? ከሕግ በላይ ናቸዋ። መፍትሄው ምንድን ነው? መፍትሄው እነዚህን ምድራዊ እግዜሮች ሲያመልኩ መኖር ነዋ። ከዚህ አዙሪት መንጥቆ የሚያወጣ ቁርጠኝነት ካጣን ተመልሰን የንፉቅቅ መሄዳችን አይቀርም። ተጠያቂነት ከይቅርታ በላይ ዋጋ አለው። ተጠያቂነት ደጋግሞ በይቅርታ ከተሟሸ አደጋው ከአደጋ በላይ ስለሚሆን በጠባቡ ቢታይ። በክርስትና እምነት እግዚአብሔር ለምሕረት በፈቀደው የይቅርታ ዘመን በንስሐ ያልታጠበ ነፍሱ በሰማያት ወደ ሲኦል እንደምትላክ መጽሐፋችን ይጠቅሳል። ይህ ሀቅ በፈጣሪ ፊት ሳይቀር ከይቅርታ ባሻገር ተጠያቂነት ዋጋ እንዳለው ያመላክታል። ቻይናውያን እጁ ከሙስና ጋር የተነካካ ባለስልጣን ሲያገኙ በጥይት የሚቀነድሉት ወደው አይደለም። ሌብነት ከተስፋፋ ወፈሰማይ ሕዝብ ይዘው እንደ ሀገር መኖር ለማያስችል አደጋ ሊጋለጡ ስለሚችሉ ለመከላከል ነው። ለእያንዳንዱ ኃላፊነት በስፍር ተጠያቂነት ካልተሰጣት ስራ አይሰራም። በስራ ምክንያት በእጁ ከገባ ገንዘብ አንድ ብር የመዘዘ ተራ ሰራተኛና 1,000,000 የዘረፈ ባለስልጣን እኩል ናቸው ይባላል። ለወጉ ሙስና የወንጀለኞች እናት ናት። የመልካም አስተዳደር ችግር የበኩር ልጇ ነው። ላለመጠየቅ በተማማለ ስርዓት ፍዳችንን አይተናል። መንትፍ ልመንትፍ፣ እርገጥ ረግጣለው። ደማችን ተመጧል፣ ወገባችን ጎብጧል፣ ጭንቅላታችን ዞሯል። ሲበቃን በቃን ብለን ለዚህ ደርሰናል። ደርሰንም ተስፋ ጥለናልና ተስፋችን እውን እንዲሆን እባክዎ የሕግ የበላይነትና ተጠያቂነት የሚነግስበትን ስርዓት እናንጽ። ካለዚያ ፍትህና ዲሞክራሲ እንደ መንግስተ ሰማያት ርቀውን ይቀራሉ። ልማት ዘበት ይሆናል። ፍትህ የመብቶች ሁሉ ማዕከል ናት። ምርጫ ተዛንፎ ማጭበርበር ቢከሰት ፍትህ ካለ አወናባጁ ተቀፍድዶ ውጤቱ ይታረማል። መልካም አስተዳደር ተዛብቶ ተገልጋዩ ከተበደለ ፍትህ ካለ አደራውን ያልተወጣው አገልጋይ በጥፋቱ ልክ ይጠየቃል። የአገር ሀብት ከተመዘበረ ፍትህ ካለ ዘራፊው ተዋርዶ የበላትን ተፍቶ ይቀፈደዳል። ዳኛ በጉቦ ወይም በሌላ እንካ በእንካ ፍርድ ገምድሎ አላግባብ ቢወስን ፍትህ ካለ እሱ በተቀመጠበት ወንበር ሐቀኛ ዳኛ ተሰይሞ የእጁን ያገኛል። አንድ ዜጋ በማንነቱ ወይም በሰብአዊ መብቱ ወይም በማኅበራዊ ሕይወቱ ሕገ ወጥ ድርጊት ቢፈጸምበት ፍትህ ካለ ባላጋራውን በአደባባይ ረትቶ ቅቤ ይጠጣል። ፍትህ እኩልነትን አብሳሪ የወርቅ ሚዛን ናት። አገልጋዮቿም ከእውነት በተቀመመ ሥጋና ደም የተሠሩ ክቡራትና ክቡራን ናቸው። ፍትህ ነፍስ አላት።
ስስ ነፍስ ፍትህ ምግባረ ሰናይ ትሁን እንጂ ጀግና አይደለችም። እውነት፣ ደግነት፣ ድል አድራጊነትና እኩልነት እንዲከበሩ ከፊት ተሰልፋ ሰላማዊ ጉዞ ከመምራት ውጪ ሁከትና ግርግር አትወድም። በጣም ፈሪ ናት። ጠብቁኝ፣ ተንከባከቡኝ ባይ ፊት ከነሷት በቀላሉ ሆድ ብሷት ፈጥና የምትሸሽ ልዩ ነገር ድንጉጥ። ወደው ከቀረቧት በየሰው ነፍስ ሐሴት ዘርታ በፍስሐ የምታምነሸንሽ ውብ ነገር ሸፍጥ። ግፍና በደልን የምትጸየፍ በጽዱ አእምሮ በበቃ ህሊና በንጹህ እጅ ካልሆነ እንዳገኙ የማይነኳት የማያዋሯት የማይጎዳኟት ሲበዛ ጥንቁቅ ፍጡር ናት። በማን አህሎኝነት ልንካሽ ካሏት ጓዟን ጠቅልላ ዱካዋን አጥፍታ እልም የምትል ሆደባሻ ነፍስ ነገር ብርቱ እንክብካቤ ትሻለች። እንዲህ ተሳክረን የተባላ ነው ፍትህ ጥላን በመኮብለሏ ነው። ይህችን የህብረተሰብ ነፍስ ልንማጸናት ይገባል፣ ልንንከባከባት ግድ ይለናል። የህግ ሙያን በወጉ ያልተላበሰ ዳኛ እንዳያስከፋት ጥያቄዋን እናዳምጥላት። ጉቦኛ፣ ዘረኛ፣ ዘራፊ፣ አምባገነን፣ አላዋቂ እንዳያስቀይማት እንጠንቀቅላት። ስለ ብዙ ነገሮች አስፋፍተን ብናወራ ዞሮ ዞሮ መቋጠሪያው ፍትሐዊነትን በማስፈን ወይም ባለማስፈን አማራጭ ላይ ነው የሚደመደመው። ፍትህ የምትጓዝበት የራሷ ስርዓት አላት። ብልሹውን የፍትህ ስርዓት አፍርሰን እንስራው። ካለበለዚያ ፍትህ ሌላ ማደሪያ ፍለጋ መኮብለሉ አይቀርም። ያኔ ነገራችን ሁሉ ተመልሶ የምቧይ ካብ ይሆናል። ክቡር ሆይ፣ አንድ ሰው ሁለቴ ይወለዳል። መጀመሪያ ከእናት ከአባቱ፣ ቀጥሎ በትምህርት ይወለዳል። ትምህርት ሁለተኛ አምላክ ነው የሚባለው ለዚህ ነው። የአገራችን ትምህርትና የትምህርት ስርዓት እጅግ አሽቆልቁሏል። አሳ ካናቱ እንዲሉ ፖሊሲው መልካም ባለመሆኑ ስርዓቱ ያሳደጋቸው ዜጎች በብዙ እንከኖች ተተብትበዋል። ግብረ ገብነት ጠፋ፣ የሀገር ፍቅር ሟሸሸ፣ ስግብግብነት ተስፋፋ፣ ዘረኝነት አየለ። ሰርቶ ከማግኘት ይልቅ በአቋራጭ ሞጭልፎ መክበር ተፈቀደ። ግብረ ሰዶማዊነትና እንግዳ ልማድ ነውርነቱ ቀረ። በሱስ መናወዝ አመል ሆነ። ለወገን መጨነቅ መሳቂያ ተደርጎ የሚታይበት ዘመን ላይ ደረስን። ግልብነትና ጥራዝ ነጠቅነት ተወለደ። ምክንያቱ ግልጽ ነው። ለታሪክና ለሳይንስ ምርምር የሚያበረታታ ሪስፖንሲቭ ካሪኩለም የለንም። ነፃ፣ ብቁ፣ ተነሳሽነት የተላበሰ ኃላፊነት የሚሰማቸው መምህራንን አላዘጋጀንም። በአንድ መንፈስ ተቀናጅቶ የትምህርት ስርዓቱን የሚያግዝ ማህበረሰብ እየጠፋ ነው። ለምን? በተስፋ መቁረጥ። የተማሪውን፣ የመምህሩን፣ የአስተዳደሩንና የህብረተሰቡን የልብ ትርታ እያዳመጠ ምላሽ የሚሰጥ የበቃ አመራር የለም። የየትምህርት ቤቱ ግቢ ሁሉ ካድሬ፣ መጻሕፍቱ አናቋሪ ፖለቲካ ሆነ። ታዲያ እንዴት ትውልድ አይሞት? ዘንድሮ በየዩኒቨርሲቲው የተቀጣጠለው ነውጥና የእርስ በርስ ፍጅት ለዚህ ዋና ምስክር ነው። ግጭቱ የዘር ፖለቲካ ትምህርት ያስከተለው ጣጣ ነው። ቆስቋሹ ወይም ዱላ አቀባዩ ማንም ይሁን ማን፣ ተቀብሎ የተፋጀው ግን ትውልድ ነው። ከስጋት የተነሳ በየዩኒቨርሲቲዎቹ አማራው በአንድ ህንፃ፣ ኦሮሞው በሌላ ህንፃ፣ ትግራዋዩ ለብቻው በፖሊስ እየተጠበቁ ከመከላከል የዘቀጠ ምን ውርደት ይምጣ? በአንድ ስነ ልቦና የሚያስተሳስር፣ በጋራ ቋንቋ የሚያግባባ፣ በአንድ መንፈስ ለአንዲት ኢትዮጵያ አገልጋይ እንድንሆን የሚያንጽ፣ ከተረት ተረት የፖለቲካ ወገንተኝነት አላቆ ለሳይንስና ምርምር ለስልጡን አስተሳሰብ የሚያነሳሳ ሁሉን አቀፍ ስርዓተ ትምህርት ያስፈልገናል። ኢትዮጵያ የታሪክ ትምህርትን ያህል ክቡር ዘርፍ ከዩኒቨርሲቲ ቅጥር ግቢ የምታባረር ከዓለም ቀዳሚዋ ነውረኛ ሀገር ሳትባል ትቀር ይሆን? እንኳን ይህችን የአፍሪካ ተምሳሌት ሀገር የሻይ ብርጭቆ እንኳን የራሱ ታሪክ አለው። እጅግ ያሳዝናል። አንድነትን ለማፍረስ በቅድሚያ ታሪክን መበረዝ፣ ከተቻለም ደልዞ ማጥፋት በሚል ስሌት በከንቱ የደከሙ ደናቁርት ታሪክ በተቀበረ ቁጥር አሸብርቆ እንደሚወጣ አላወቁም ነበር። ዛሬ ጊዜው ደረሰ። ኢትዮጵያ የቆመችው በሁሉም ብሔረሰቦች ውስጥ ባሉ አዛውንቶች ጸሎት፣ ምክርና ተግሳጽ እንጂ አዲሱ ትውልድ አመለካከቱ ለታነጸበት ስርዓተ ትምህርት ምርኮ ወድቋል። እነዚህ አዛውንቶች በፍቅርና በአንድነት መንፈስ አድገው ያረጁ ስለሆኑ ዘርና ሃይማኖትን ታኮ የሚነሳ ግጭት ሲመለከቱ ያማቸዋል። ይህ እውነት በኦሮሚያ ታይቷል፣ በአማራ ተከስቷል፣
በጉራጌ ተረጋግጧል። አብረን ኖረን ተዋልደን ተቀላቅለን የኖርነው ምን ፍጠሩ ትሉን አላችሁ በማለት እየኮነኑ እየተቆጡ እያረጋጉ ስንትና ስንት አደጋዎችን አስተናግደዋል። እነዚህ እርሾች ብርቅ ያገር ሀብት ናቸው። በእድሜ አስገዳጅነት እየተመናመኑ በሄዱ ቁጥር ኪሳራው ብዙ ነው። ተተኪ ጠፍቷል። ከዓመታት በኋላ ሃይባይ የአገር ሽማግሌ እንዳናጣ አጥብቄ ሰጋለሁ። እንደ ጠበል በየማዕዘኑ ዩኒቨርሲቲ በሚል ስያሜ መምህራን አልባ ብሎኬት እየደረደርን የፖለቲካ ድብብቆች መጫወቱን እንተወው። አማራጩ አንድ ብቻ ነው። ትውልዱን በተጠና ስርዓተ ትምህርት አጎልምሶ ኢትዮጵያን የሚረከብ ብቁ ዜጋ በጥራት ማፍራት፣ ዲግሪ ይዞ የስሙን ስፔሊንግ አቃንቶ ከማይጽፍ ተማሪ መዳን፣ በግል ንግድ ፍቃድ ስም ዲግሪ ከሚቸበችቡ አገር ገዳዮች መላቀቅ፣ በእጅ አዙር የራሳቸውን ኮሌጆች ከፍተው ሽፋን እየሰጡ በአገር ህልውና ከሚቆምሩ ባለስልጣናት መገላገል፣ እጅ ከፍንጅ ካልተያዘ ሌብነት ስራ ነው የሚል መመሪያ ተቀብለው ወንብድናን ቡራኬ ከሚያለብሱ የዝርፊያ ደቀ መዛሙርት አስተሳሰብ የጸዳ ተቆርቋሪ ዜጋ ማፍራት፣ የቅጥር ማስታወቂያ ሲወጣ ስራ ለማግኘት መጓጓቱን ትቶ ቤቱ ቢዝነስ ይገኝበታል ወይስ ደረቅ ነው እያለ ከሚጠይቅ ታዳጊ ዘራፊ የጸዳ አደራ ተረካቢ ማህበረሰብ ማነጽ፣ ስርዓተ ትምህርቱ ተራራ ሰርቆ የሚያቀብል ታሪክ በርዞ የሚያፋጅ ጠንክሮ ከመስራት ይልቅ በርትቶ ማጭበርበርን የሚጠቁም አገር ፍቅር ሳይሆን አገር መቅበር የሚያበረታታ ያልሆነን እንደሆነ የማይቻለውን እንደሚቻል እየጠመዘዘ በቋንቋ በድንበር ብቻ ሳይሆን ተማሪዎች በተቀመጡበት አግዳሚ ላይ ሳይቀር ግንብ የሚያቆም የአውሬ መንፈስ የተጫነው ስለሆነ ታጥቦ ልቅላቂው መደፋት አለበት። ትምህርት ነፍስ ያድናል። ትምህርት ነፍስ ያጠፋል። የኛ ትምህርት ነፍሳት እንዳጫረሰ ተመልክተናል። እንዴት እንዳፋጀን አቶ ብናልፈው ተመስገን የሚባሉ ርዕሰ መምህር ወደ ዩኒቨርሲቲ ልገባ ስል በመመዘኛ ንግግራቸው የጠቀሱልን እውነታ የማያፈናፍን ማስረጃ ስለሆነ እባክዎ ከአንደበታቸው አንድ አንቀጽ እንዳቀርብ ይፈቀድልኝ። እንዲህ ብለው ነበር። ትምህርት አገር ይገነባል። ትምህርት አገር ያፈርሳል። ትምህርት አገር ተረካቢ ንቁ ዜጋ ያንጻል። ትምህርት አደራ በል ከሃዲ ትውልድም ያፈራል። ከፈጣሪ በታች የሰው ልጅን ዳግም የሚወልድ ኃይል ቢኖር ትምህርት ነው። የስነ ትምህርት ባለሙያዎች ትምህርት ሁለተኛው አምላክ ነው ይላሉ። ሕፃናት፣ ታዳጊዎችና ወጣቶች የእርሻ ማሳ ናቸው፣ ድንግል መሬት። የሰጧቸውን የሚቀበሉ የዘሩባቸውን የሚያበቅሉ። አገርን በነጻነትና በስልጣኔ ሰገነት ለማኖር ማሰሪያው ትምህርት ብቻ ነው። አገርን በትኖ ሕዝብን አኮስምኖ ገድሎና ዘርፎ አብጦ ሰብቶ አጎስሞ ለማለፍ ከተፈለገም ዝም ጭጭ ያለ ሽባ ትውልድ ለመቅረጽ የሚያግዘው የጦር መሳሪያ ትምህርት ነው። እንዴት ያለ ትምህርት! አእምሮን የሚያጠብ፣ አመለካከትን የሚቀይድ፣ ከራስ በላይ ንፋስ የሚሰብክ። አገር ማለት ከርስ፣ ወገን ማለት ራስ ብቻ መሆኑን የሚያቀነቅን፣ መቀራረብን ሳይሆን መራራቅን፣ መፋቀርን ሳይሆን ጥላቻን፣ መጋደልን የሚቆሰቆስ፣ በስልጣኔ ወደፊት መገስገስ ሳይሆን በቋንቋም በባህልም ከበሬታ ሽፋን በደመ ነፍሳዊ ኋላ ቀር ልማድ የተማረከ ስንኩል ዜጋ ፈጥሮ ለቁርቋሶ መንገድ የሚጠርግ፣ ያሉትን የሰጡትን ያሴሩበትን መርዝ ሲግቱት ሳያቅማማ እየጨለጠ ጠፍቶ ለማጥፋት በየአቅጣጫው የሚንቀዠቀዥ፣ ትምህርት አገርን ለማውደም ጥሩ መሳሪያ ሊሆን ይችላል። እንዲህ ባለ ቅኝት የተሳለ ትምህርት ከኒውክሌር ቦምብ የበለጠ ኃይል አለው። ጦር ሳያዘምቱ በሳንጃ ሳይሞዣለቁ እያቅራሩ እየፎከሩ ግንባርን ለጥይት ሰጥቶ ሳይተናነቁ ያለሙትን ማሳካት ይቻላል። ጠያቂ ሳይሆን ተጠቂ ትውልድ ከተፈጠረ የምድር አጋንንትን ምኞት ማሳካት አይከብድም። ነፍሳቸውን በአጸደ ገነት ያኑርልንና ጋሽ ብናልፈው አስቀድመው የተነበዩት ደርሶ አየ ነው። የአገራችን ስርዓተ ትምህርትና እናት ፖሊሲዎች መለወጥ ሳይሆን የተጻፉበት ወረቀት ጋይቶ አመዱ ከአየር እንዳይቀላቀል በጥንቃቄ ከሰባት መሬት በታች መቀበር አለበት። ክቡር ሆይ፣ እርሶን የኢህአዲግ ሊቀመንበር ቀርቶ ተራ አባል ብዬ ለመጥራት አልተቻለኝም። እኛ የምናውቀው ኢህአዲግና የእርሶ እምነት ነጭና ጥቁር ሆኖብኝ ተቸገሩ።
በባለ ሲመቶ ደግሞ ህገ መንግስቱን ሳይሸራረፍ ለማስከበር ቃል ገብቻለሁ ብለዋል። ስጋት ገባኝ። ያለውበትን ቦታ ወፍ እንኳን አታውቀው። ታዳኝ ነኝ። ይሁን እንጂ ከኔ ከታዳኙ ይልቅ በአደባባይ በነጻነት ለሚራመዱት ለእርሶ ደህንነት ተጨነቁ። ሶስት ሰዎች አርቅቀውት የኢትዮጵያ ህዝብ ተቀበል የተባለውን ህገ መንግስት ይዘው ምን ያህል ርቀት ያዘግሙ ይሆን? የኢህአዲግ ህገ መንግስት በደቀ መዛሙርት ከተጻፈው ቅዱስ መጽሐፍትና ከሰማይ ከወረደው ከቅዱስ ቁርአን ይበልጥ ይከበራል ይፈራልም። ትንሽ ፊደል ከተጠነቆለችለት ሰማይና ምድር ተናውጦ ማዕበል ሲጠራርገን የሚያመላክት መንፈሳዊ ኃይል የተጎናጸፈ ያህል ይመለከታል። በረከቶች ደግሞ ከሰማይ ከተወረወረው ሳጥናኤል ኪስ ሾልኮ የወደቀ የፍጅት፣ የዘረኝነት፣ አገርን በጣጥሶ የሚበትን መርዝ፣ የአንድ ወገን ልዕልናን ለማንገስ በረቀቀ ስልት የተነደፈ የኃጢአት ደብዳቤ አድርገው ይስሉታል። ገና ስናየው ያቅለሸልሸናል ይላሉ። እንዲህ ከሆነ ቢታከም አይሻልም? በሰይጣን መቃ ብርዕ እየተጠነቆለ በመርዝ ቀለም የተጻፈ ከሆነ የዲሞክራሲና የፍትህ ጠበል ካልተረጨበት ከአዙሪታችን እንደማንወጣ ጠረጠርኩ። አንድ አብነት እንዳነሳ አይፈቀድልኝ። ከአንቀጽ 39 ልጀምር። አንቀጽ 39 1 መገንጠል ብቻ ሳይሆን ያለ ገደብ መገንጠልን የሚያበረታታ ህግ ነው። በአማርኛ ሰዋሰው ትምህርት ቅጽል ሞተ ለሚለው ቃል በእንግሊዝኛው አጠራር ኮምፖራቲቭ ወይም ሱፐርላቲቭ ዲግሪ የለውም። ሱፐርላቲቭ ወይም ሱፐርላቲቭ ዲግሪ የለውም። ሞተ ሞተ ነው። አንድ ሰው ሞተ፣ በጣም ሞተ ወይም እጅግ በጣም ሞተ ተብሎ አይወዳደርም። አንቀጽ 39 1 መገንጠል ይልና በሶስተኛ ዲግሪ ንጽጽር ያለ ገደብ የተጠበቀ መገንጠልን አዳምሮ ይቆልለዋል። አንቀጹን ደግመን እናንብበው። ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን እድል በራሱ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው ይላል። በማናቸውም መልኩ ያለ ገደብ የሚለው ድሪቶ ሐሳብ ምን ሊፈጠር ተቀላቀለ? በ39 4 ለመገነጣጠል ወሳኙ አብላጫ ድምጽ ነው ከተባለው ውጪ በጦርነትም ቢሆን ወይም በማንኛውም መልኩ ያለ ገደብ ማስፈጸም እንደሚቻል በአጽንኦት ይሁንታ ማዳበሩ ይሆን? መገንጠል ከተፈቀደ በኋላ ያለ ገደብ መገንጠል የሚለው ተጨማሪ ሐረግ ትርጉሙ ምንድን ነው? ጥድፊያ? ችኮላ? አንድ የነበረን ህዝብ ብትንትኑን ለማውጣት በሚንቀለቀል የቂም በቀል ካራ ለመተልተል የታጨቁ ነፍሰ ገዳዮች ፊደላት። መርሁ ብቻ ሳይሆን ቋንቋውም ያልታረመ ግሳንግስ። እንኳን ለህገ መንግስት ውብ ገላጭ ቋንቋነት ሊታጭ ለልጆች ማስተማሪያነት የማይበቃ ቡትቶ እየተባለ ብዙ ሲተች እንደኖረ ሁላችንም እናውቃለን። ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን እድል በራሱ የመወሰን መብቱ እስከ መገንጠል የተጠበቀ ነው ተብሎ ቢሰፍር አስገዳጅነቱን ማንም አይቀንስበትም ነበር፣ ከተፈለገና ካዋጣ። እንደ አንቀጹ ይዘት ከሆነ እስከ መገንጠል የተፈቀደላቸው ከትንሽ እስከ ትልቅ የተጠቀሱ አካላት ናቸው። ብሔሩ ተፈቅዶለታል፣ ብሔረሰብ ተፈቅዶለታል፣ ህዝብ የሚል ትርጓሜ የተሸለመው አካልም ተፈቅዶለታል። በማንኛውም መልኩ ከሚለው አማራጭ ባሻገር የመገነጣጠል ስልጣኑን ያለ ገደብ ተሰጥቷል። ኢትዮጵያ ደህና ሰንበች። እንዲህ ያለ ህገ መንግስት ይዞ ስለ አንድነትና ስለ አብሮ መኖር ወይም ስለ ዲሞክራቲክ ፌዴራሊዝም መነጋገር እጅግ ከባድ ይመስለኛል። ያለ ገደብ ስለ መፋቀር ሳይሆን ያለ ገደብ ስለ መገነጣጠል የሚያስተምር ሰነድ ይዞ ስለ ሰላምና መቻቻል መስበክ ያዛልቃል ብዬ አላስብም። አንዲት ጠንካራ ሀገር የመፍጠር ራዕይን ማራመድ አያስችልም። ከሰማንያ ያላነሰ ማንነትና ቋንቋ ላቀፈች ሀገር በጥንቃቄና በጥበብ ተዋዶ መኖርን ማስተማር ሲገባ እንዲህ ያለ መርዝ ከመጀመሪያውም ተቀምሞ የተሰራጨበት ሚስጥር ግልጽ ስለወጣ ከእንግዲህ አንስቶ ለመጨለጥ የሚሻ ዜጋ አይኖርም። የህውሃት ግምቱ ፖለቲከኞች በተደጋጋሚ ለዚህ አንቀጽ መደንቀር ምክንያት የሚሉትን ሲያብራሩ በወቅቱ በርካታ ድርጅቶች ለነጻነት ትግል በመጀመራቸውና የመበጣጠስ አደጋ በመጋረጡ ያንን ለመከላከል የተነደፈ ህግ ነው ይሉናል። እንዴ
እኛ እኮ ሀገራችንን አሳምረን እናውቃታለን። እስከ 1983 ዓመተ ምህረት የኢትዮጵያ ሕዝብ ከጫፍ እስከ ጫፍ እንደ ቤተሰብ ተፋቅሮ የኖረ የአፍሪካ ተምሳሌት ነበር። ዘር፣ ሃይማኖት፣ ቋንቋ፣ ወሰን ሳይከልለው ሊታመን በማይችል ሁኔታ ያላስገዳጅ ተዋህዶ ኖሯል። ልማታችንን፣ ሰላማችንን፣ ክብራችንን እያዋረዱ ሲወጉን በአንድነት ተባብረን ስንተናነቃቸው የነበሩ ሻዕቢያና ወያኔ ብቻ ናቸው። ኦነግ በጉያቸው ተሸጉጦ መጫወቻ ከመሆኑ ውጪ ማንም አያውቀውም ነበር። የኦሮሞ ሕዝብ ይመስክር። ታዲያ የትኞቹ ኢትዮጵያውያን ናቸው ካልተገነጠልን ብለው የተዋጉት? ድምጥማጣቸውን አጥፍተን የደመሰስናቸውን የጄኔራል ዚያድ ባሬን ወታደሮችና ከየአቅጣጫው በገንዘብ እያባበሉ ስም እያወጡ የቀለዱባቸውን ግለሰቦች እያሰባሰቡ የአንቀጽ 39 ጋሻ ጃግሬ በማስመሰል በፕሮፓጋንዳ ሊያደነቁሩን ይማስናሉ። ኢትዮጵያውያን የተጋደልነው፣ ሰላም ያጣነው፣ ዝናችን የተንኮታኮተው፣ አገራችን መውጫ መግቢያ አጥታ የነ ጅቡቲ ማላገጫ የሆነችው፣ በአስቸኳይ ጊዜ አዋጅ ጋጋታና በመፈነቃቀል የታመስነው፣ አፍሪካውያን ዋና ጽህፈት ቤታችን ወዴት እንውሰደው እየተባባሉ የተሳሳቁብን፣ በዚህ ስርዓት እንጂ በታሪካችን አፍረንም ሆነ ተጨራርሰን አናውቅም። ነገስታቱና መሳፍንቱ ጦር እያዘመቱ ለስልጣን ሲራኮቱ ኖሩ እንጂ እንደ አሁኑ ህዝብ ማንነቱን እየለየ ሲተላለቅ ታይቶ ተሰምቶም አይታወቅም። አንቀጽ 39ን ጊዜ ባለድል ያደረጋቸው የ83 ጀግኖች በረጅም ስሌት ሲጠግቡ ለመሽሎኪያ ያበጇት መውጫ ነበረች ሳይሆን ቀረ እንጂ። ስለዚህ አንቀጽ 39 ወደ መጣበት ወደ ሳጥናኤል መንደሩ ቢሄድልን። እንዲህ ያለ የመተላለቅ ዲሞክራሲ ይቅርብን። ተዋዶ ተፋቅሮና ተከባብሮ የመቆም ባህሉን ኖረንበታል፣ እናውቅበታለን። ዛሬ ላይ የማንም ብልጣ ብልጥ የሚነግረን እንግዳ ባህል አይደለም። አንድ አስተዛዛቢ እውነታ እንድጨምር ይፍቀዱልኝ። በአማራ፣ በኦሮሚያ፣ በደቡብ፣ በጋምቤላ፣ በቤኒሻንጉል፣ በሶማሌና በሌሎችም አካባቢዎች ህዝቡ እርስ በርሱ እየተጋደለ ተፈናቅሏል። በዘርና በሃይማኖት ያልተፋጀ ወገን የለም ከትግራይ ክልል በቀር። ፍጅቱ በአስቸኳይ ጊዜ አዋጅና በአፈና አልቀለበስ ሲል በመንግስት የዜና አውታሮች የሚሰማ ለቅሶ አለ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሲረገጡና ሰላማቸውን አጥተው እርስ በርስ በጦርነት እሳት ሲለበለቡ ኖረው የኢህአዴግ አገዛዝ ነፃ አወጣቸው የሚል መንግስት ወዲያው ደግሞ የካደውን እውነታ በደመነፍስ አምኖ በዘርና በሃይማኖት ሳይከፋፈል ለዘመናት በሰላም በፍቅርና በመቻቻል የኖረውን ህዝብ ለመለያየት ጸረ ሰላም ኃይሎች በፈጠሩት ሁከት ብሎን ቁጭ ይላል። ጸረ ሰላም ኃይል እናንተ ናችሁ። እኛ ትላንትም ዛሬም ነገም ያው ነን ይላል ወርቁ የኢትዮጵያ ህዝብ በልቡ። ከዚህ ቀጥዬ ስለሌላው አቶሚክ ቦምብ ጥቂት ለማለት ወደዱ። ባለዝናር መነኮሳት የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምጽ ኢዮብ ዮናስ። መጽሐፍትን በድምጽ ኢዮብ ዮናስ ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ